እንግዲህ የአንድሮይድ ቱቶሪያላችንን በአማርኛ በመከተል አሁን ደግሞ የምናየው ስለ አንድሮይድ እንዴት አርገን አንድሮይድ ላይ አዲስ ትሬድ እንደምንፈጥር ይሆናል። ትሬድ እንግዲህ ምን እንደሆነ ለማወቅ እንዲህ ባንድ ትንሽ ቪዲዮ ወይም ባንድ አረፍተ ነገር የሚገለጽ ሳይሆን ራሱን የቻለ ኮርስ ሊሆንም ይችላል። ግን ትሬድ ምንድነው? ያው አንድ ኮድ ወይም አንድ ብሎክ ኦፍ ኮድ ነው የሚባለው። ራሱን በቻለ የኮምፒውተር ሪሶርስ ራሱን በቻለ መንገድ በሌላ ፕሮሰስ ሶች ሳይረበሽ ራን የሚያርግበት መንገድ ነው። ይሄ ያው ግልጽ ላይሆን ይችላል፣ ግን ግልጽ የምናደርገው ያው እዚህ አንድሮይድ ላይ በኮድ ይሁን። መጀመሪያ ያው እንግዲህ አክቲቪቲ ሜል ላይ መጣና አንዳንድ ኮምፖነንቶች ልጨምር። ለምሳሌ ይህንን እናንሳውና ከዚህ ወደ ዲዛይን ሄደን አንድ በተን እፈልጋለሁ። ከዛ በኋላ ለምን ፕሌን ቴክስት መጨመሪያ እናርግ፣ ከዚህ ላይ ደግሞ ያ የሆነ ቴክስት እንጨምር። እነዚህ በሙሉ ሰሌክት አድርገን ኮንስትሬንት እናደርጋቸው። ቨርቲካሊ ነው ኮንስትሬንት የምናደርጋቸውም፣ ሆሪዞንታል ሴንተር ይሁን፣ እንዲሁም ሆሪዞንታል ኮንስትሬንት እናደርጋቸው በዚህ መልክ። ከዛ በኋላ ይህን ካደረግን በኋላ እንግዲህ ቴክስታችን ሰሌክት እናርግና አይዲውን ቴክስት ቪው እንዳለን ተው፣ ቴክስቱን ደግሞ ትሬድ እንበለው በዚህ መልክ። ሳይዙን የምንጨምረው ያው ቴክስት ሳይዝ እንበልና እዚህ ጋር መተን 36 እናርገው። ከዛ እዚህ ቴክስት ፕሌን ቴክስት ኤዲተር ላይ ደግሞ ሄደን ይህን ስም እናንሳውና ሂንት እንስጠው። ሂንት እንበልና እዚህ ላይ ኢንተር በአማርኛ ማለት ይችላል የሆነ ነገር ጻፉ እንበል። ከዛ ራን እናርገውና እኔ ውስጥ እንግዲህ ይህን ይመስላል። በተኑን የምናስተካክለው በተኑ ላይ ሄደን ስሙን ቴክስቱን በአማርኛ ተጫኑኝ እንበለው። ከዛ ይህንን ካደረግን በኋላ ወደ ዲዛይናችን እንሂድና ቼክ እናርገው። ምንም ችግር የለንም። አሁን በመቀጠል ወደ ሜን ዳት አክቲቪቲ ዳት ጃቫ እንሂድና እዚህ ላይ እንግዲህ ሬፈረንስ ክሬት እናርግ። ለምሳሌ ለበተን ብቻ ለአሁን እንበልና ቢቲኤን እንበለው። ከዛ በኋላ ያው ቢቲኤን ብለን ኢኳልስ እንበልና ፋይንድ ቪ ባይ አይዲ አር ዳት አይዲ ዳት በተን። ይህን ካረግን በኋላ ያው ክሊክ ኤቨንት እንስጠው። ቢቲኤን ብለንዳሽ ሴት ኦን ክሊክ ሊስነር ብለን ኑ እንልና ኦን ክሊክ ሊስነር የሚለውን ኮልባክ ፋንክሽን እንሰጠዋለን። እዚህ ውስጥ እንግዲህ ለምሳሌ የትሬድን ጥቅም ለማወቅ አንድ ለምሳሌ ዳውንሎድ የሆነ ነገር ስናደርግ ጊዜ የሚፈጅብን ለምሳሌ ወይም ከዳታቤዝ የሆነ ነገር ማንሳት ስንፈልግ ጊዜ ይፈጅብናል እና በዛ ጊዜ መሀል አፕሊኬሽናችን ስሎው ሊሆን ይችላል። ያንን የሚያስመስል ኮድ እዚህ ጋር ክሬት እና ይህን ለማድረግ ያው ራነብል የሚል የጃቫ ክላስ አለ። ከዛ አር እንበለው ስሙን ኑ ራነብል እንበለው እና እንግዲህ ራነብል ይህንን ፋንክሽን ይሰጠናል ወይም ሜተድ ይሰጠናል ራን የሚለውን እና እዚህ ውስጥ ለምሳሌ የሆነ ነገር ራን ማድረግ ፈልጋለሁ እንበል። ለምሳሌ ቶስት እናርግ። ቶስት እንበልና ከዛ እዚህ ውስጥ ያው ቴክስት እንስጠው ኢንሳይድ ራነብል እንበለው እና ይችን እዚህ ጋር መዝጋት አለብን። ሴሚኮለን እዚህ ጋር እንረሳም። እንዲሁም ከሴሚኮለን ወጥተን ያው ራነብሉን ስታርት እናደርጋለን። ራነብል ብለን ጠርተን ስሙ አር ነው ዳት ስታርት ወይም ራን እንበለው። እንግዲህ ራን እናርግ አሁን። ከዛ ራን ካረግ ነው በኋላ ያው ተጫኑኝ የሚለውን በተን ክሊክ ማድረግ ነው። እንግዲህ ክሊክ ስናደርገው ኢንሳይድ ራነብል ይለናል። ምንም ችግር የለም እስካሁን ድረስ። እናም በመቀጠል እንግዲህ ምንድን ነው የምናደርገው? ለምሳሌ ለምን ከአምስት ደቂቃ በኋላ ይህን ቶስት እንዲያሳይን አናደርገው? ይህን ለማድረግ እንግዲህ እዚህ ራነብል ውስጥ ዌይት የሚል ፋንክሽን አለ። ዌይት የሚለውን ፋንክሽን እንሰጠውና ለምሳሌ ስድስት ሰከንድ 6000 ሚሊ ሰከንድ እንለዋለን። ምን ይፈልጋል? ትራይን ካች ውስጥ መክተት አለብን በዚህ መልክ። ከዛ በኋላ ራን እናርገውና ልክ ይሄ ራን ፋንክሽን ሲጨርስም አንድ ቶስት ፋንክሽን እንስጠው። ቶስት እንበልና ወይም ሎግ ማድረግም እንችላለን። ሎግ አይ ብለን ከዚህ ራን ውጪ ነው። ከዛ በኋላ ያው ራነብል ወይም አውትሳይድ እንበለው እና እዚህ ጋር ታጉንም ታግ እንለዋለን። ከዛ ራን እናርገው እና አሁን ቼክ እናርግ። እንግዲህ ተጫኑኝ የሚለውን እንግዲህ እዚህ ጋር መጥቼ የሆነ ቴክስት መጻፍ እችላለሁ ያለምንም ችግር። እንደምናየው ቴክስቱን እናንሳው፣ ክሊር እናርገው እና አሁን ይህንን ልክ ስጫ ነው ክራሽ አረገ።
ክራሽ ያደረገበት ምክንያት እዚህ ጋር ይሄንን ትራይን ካችሁን ሲንክሮናይዝድ የሚል ብሎክ ውስጥ መጨመር አለብን። ስለዚህ ሲንክሮናይዝ እንበለው እና ኮንቴክስቱ ደስ ይሆናል። እዚህ ውስጥ መጨመር አለብን። ከዛ በኋላ ልክ ኦን ክሊክን ስንጫ ነው ተጫኑኝ የሚለውን ፋንክሽን ይሄ ራን ፋንክሽን ይጠራል። ከዛ እዚህ ገባና ለስድስት ሰከንድ ጠቅላላ አፕሊኬሽናችን ፍሪዝ ያደርጋል። መንቀሳቀስ ምንም ማድረግ አንችልም። ለምሳሌ ራን አድርገው ነው እኔ እንግዲህ ራን አድርጓል። አሁን እዚህ ጋር መጥቼ ቴክስት ብጽፍ ምንም ችግር የለብኝም፣ መጻፍ እችላለሁ። ቴክስቱን ላጥፋው። ከዛ በኋላ ወደ ተጫኑኝ የሚለውን ልክ ክሊክ ሳረገውና እዚህ ጋር መጥቼ ቴክስት ለመጻፍ በሞክር ምንም ማድረግ አልችልም፣ ምክንያቱም ሜን ትሬዱ ለስድስት ደቂቃ ፍሪዝ አድርጓል። ለስድስት ሰከንድ አይሚ እና ያንን ችግር እንዴት ነው የምናጻረረው ወይም መፍትሄ የምንፈልግለት ትሬድ ራሱን የቻለ ትሬድ ክሬት በማድረግ ይሆናል። እና ያንን ትሬድ ክሬት የምናደርገው ያው ጃቫ ትሬድ የሚል ክላስ አለው፣ እሱን ተጠቅመን ነው። እና ይህን ችግር ለመጻረር እቺን እናንሳትና ለአሁን ድሊት እናደርገው ይህን። ከዛ በኋላ እዚህ ጋር መተን የሆነ ትሬድ የጃቫ ትሬድ ክሬት እናደርጋለን። ማይ ትሬድ እንበለው። ከዛ በኋላ ኑ ትሬድ እንልና እዚህ ውስጥ ያችን ራነብል ማለትም እቺን አር እንሰጠዋለን። ያንን ካረግን በኋላ ትሬዳችንን እንጀምረዋለን። ትሬድ ብለን ዳት ስታርት እንላለን። እና ይህንን ስናደርግ ምንድን ነው የሚያደርገው? አንድሮይድ ራሱን የቻለ ለዚህ ራነብል ራሱን የቻለ ትሬድ ክሬት ያደርጋል። ከዛ ሜን ትሬድ ደግሞ ሜን ፋንክሽኑ ማለትም ይሄ በራሱን በቻለ ትሬድ ራን ያደርጋል። እና ያንን እኔ ለራን ላርገው፣ ራን አድርጌው ከዛ በኋላ እዚህ ጋር መጥቼ የሆነ ነገር ብጽፍ መጻፍ እችላለሁ፣ ምንም ችግር የለንም። እና ከእንደገና ልጫ ነውና ቶስቱ ሳይመጣ ዝም ብዬ ይህንን ጽፌ ስመለስ ከስድስት ሰከንድ በኋላ ቶስቱ ይታየናል። እንደምናየው ክራሽ አድርጓል፣ ችግር ተፈጥሯል ማለት ነው። እንግዲህም አፕሊኬሽናችን ክራሽ ያደረገበት ምክንያቱ ምንድን ነው? አንድሮይድ አዲስ ትሬድ ክሬት ሲያደርግ ውስጡ ዩአይ ኮምፖነንት አፕዴት ማድረግ አንችልም። እንግዲህ ቶስት ዩአይ ኮምፖነንት ነው። ዩአይ ኮምፖነንት አፕዴት የሚደረገው አንድሮይድ ሜን ትሬድ ላይ ብቻ ስለሆነ ያንን ማድረግ አንችልም። ስለዚህ የግድ እዚህ ጋ ሎግ ሜሴጅ መጠቀም አለብኝ። እና ግን ያንን እንዴት ፊክስ እንደምናደርግ ራሱ እናያለን። ስለዚህ ሎግ ኢንፎርሜሽን እንበል እና እዚህ ጋ ኢንሳይድ ራነብል ትሬድ ከዛ በኋላ ሄልፕ ታጉን ታግ እንበለው። ከዛ ራን እናርገው፣ ሎግ ካትን እንክፈት። እዚህ ጋ ኢንፎርሜሽን ነው። ስለዚህ ኢንፎን ሰሌክት አርገን ታግ እንበል። ከዛ በኋላ መጥቼ እንግዲህ አፕሊኬሽናችን ራን አድርጓል። እዚህ ጋር መጥቼ የሆነ ነገር ብጽፍ መጻፍ እችላለሁ፣ ምንም ችግር የለብኝም። ከእንደገና ተጫኑኝን ክሊክ አድርጌ እዚህ ጋር መጻፍ እችላለሁ። እንደምናየው ያው አውትሳይድ ብሏል፣ ግን ከስድስት ሰከንድ በኋላ ኢንሳይድ የሚለው ራነብል ይታየናል። እንደምናየው አፕሊኬሽኑ ያው ፍሪዝ አላረገብንም። ይህም ለምንድን ነው የተጠቀምነው? ሌላ ትሬድ ስለሆነ ነው። ግን እንዳልኩት እዚህ ጋር ቶስትን መጠቀም ያልቻልኩበት ምክንያት ምንድን ነው? እንግዲህ ዩአይ ቶስት እንግዲህ ዩዘር ኢንተርፌስ ነው። ዩዘር ኢንተርፌስ ደግሞ አፕዴት የሚደረገው በሜን ትሬድ ብቻ ስለሆነ ለዚህ መፍትሄው ምንድን ነው? ሃንድለር፣ የአንድሮይድ ሃንድለር የሚባል ክላስ አለ። እሱ መጠቀም አለብን። እሱን እኔ እናም ለዛ መጀመሪያው የሃንድለር ኦብጀክት ክሬት ማድረግ አለብን። እና እሱን ለማድረግ እዚህ ጋር እንምጣና ሃንድለር ብለን ያ ሃንድለር እንልና ይች እንበለው፣ ሃንድለር እንበለው። ከዛ በኋላ ኑ ሃንድለር ብለን ይህን ኢንስታንት የሃንድለር ኦብጀክት ክሬት እናደርጋለን። ከዛ በኋላ እዚህ ከራነብል ወይም ራን ሜተድ ውጪ እንሄድና ፖስት ብለን ሃንድለር ብለን ነው ተሳስቻለሁ። ከራነብል ሜተድ ውጪ አይደለም፣ ራነብል ሜተድ ውስጥ መሆን አለበት። ምክንያቱም እዚህ ውስጥ ነው ኒው ትሬድ ክሬት የሚደረገው። እዚህ ውስጥ እንዳለን ያው ሃንድለር እንጠራና ፖስት እናደርጋለን። ከዛም እዚህ ውስጥ ያው ኒው ራነብል ክሬት እናደርጋለን እና እዚህ ጋር እንዝጋው እና ይህንን ቶስት ሜሴጅ ሰሌክት እናርግና ከት እናርገውና እዚህ ፔስት እናርገው እና እዚህ ጋር ያለውን እናንሳው። አሁን ራን እናርገውና ከስድስት ሰከንድ በኋላ ይህንን ቶስት ሜሴጅ ማየት አለብን። እንደምናየው ያው ቴክስት ማድረግ እችላለሁ፣ ችግር የለብኝም። ይህንንም ክሊክ አድርጌ ቴክስት ማድረግ እችላለሁ፣ ግን እንደምናየው እስካሁን ድረስ ራን ብሎ አላለቀም። አሁን አለቀ፣ ቶስት ሜሴጁን ሳናየው ጠፋ። ከእንደገና ቼክ እናርገው። ራን አረግኩት፣ አውትሳይድ ተጠራ። የሜን ትሬድ ስለሆነ ራስ በራሱ ትሬድ ራን እያደረገ ነው። ልክ ሲያልቅ እንደምናየው ኢንሳይድ ራነብል የሚለው ቶስት መሴጅ መጣልን። እና ዩአይ ኮምፖነንት አዲስ ትሬድ ላይ ራን ማድረግ ከፈለግን ሃንድለር እንጠቀማለን። ግን ዝም ብለን ቴክስት ከሆነ ችግር የለውም። ግን ዩአይ ኮምፖነንት ኒው ትሬድ ላይ ያለ ሃንድለር ራን ማድረግ አንችልም።
ሌላው ደግሞ ምርጫችን ምንድነው? ይሄንን ኮፒ እናርገውና ሌላ የሃንድለር ሜቶድ ዋናው ተቃሚ ለምሳሌ ኮንትሮል እንዲኖረን ራን የሚያርግበትን ታይም እንገልጽበት ሌላ ሜቶድ አለ። ይሄን ፔስት አርጌ ይሄን ሜቶድ መቀየር ነው። ስሙንም ፖስት ዲሌይ ይባላል። እና ይሄ ሜቶድም ጥቅሙ ምንድነው? እዚህ ጋር ሌላ አርጊመንት ይወስዳል። ኮማ አርገን ለምሳሌ ከ3 ሰከንድ በኋላ ራን እንዲያረከፈለኩ ግን ሜን ትሬዱ ይሄኛው ለ6 ሰከንድ ነው ራን የሚያርገው ብለናል። ይሄ ማለት እንግዲህ ይሄኛው ትሬድ ከ3 ሰከንድ በኋላ ነው ራን የሚያርገው። ስለዚህ ራን እናርገውና ቼክ እናርክ። እንግዲህ ራን አርጓል እንደምናየው ታይፕ ማድረግ ይችላልው። ከእንደገና ይሄን ልጫንና ታይፕ ማድረግ ይሰራል። እንደምናየው ኢንሳይድ ራነብል መጀመሪያ ይሄን ስመቀየር አለብን። ይሄኛው ኦልድ ኢንሳይድ ራነብል ይሁን ወይም ስሙን ሃንድለር ፖስት ሜቶድ ራነብል እንበለው። ይሄኛው ደግሞ ፖስት ዲሌይ ሃንድለር ራነብል እንበለው። ከዛ ይሄ ደግሞ ይሄኛው ያው እንግዲህ ራነብል ትሬድ ነው። ትሬድ ኢንሳይድ ነው። ይሄ ደግሞ ሜን ትሬድ ነው። አውትሳይድ ራነብል ነው። ከዛ በኋላ ያው ከእንደገና ራን እናርገውና ቼክ እናርክ። እንደምናየው አሁን ይሄንን ስጫ ነው ከ2 ሰከንድ በኋላ ምንድነው የምናየው? ቶስት ሜሴጅ እናያለን። የፖስት ዲሌይ እንግዲህ እንደምናየው ፖስትን አይተናል። ከ6 ሰከንድ በኋላ ፖስት ዲሌይ ከእንደገና እንጫነው ነው። ሜን ትሬድ አውትሳይድ ተጠራ፣ ሃንድል ፖስት ዲሌይ ከዛ ፖስት ዲሌይ ተጠራ። አይ ቲንክ እንግዲህ እንደምናየው ይሄንን ኤክስፔሪንስ አድርጌ የተሳሳትኩት ምንድነው ይህ ፖስት ዲሌይ ሜቶድ የመጀመሪያው ኒው ትሬድ ሜቶድ ከጨረሰ በኋላ የሚጠራ ነው። ልክ ይሄኛው ተጠርቶ ከ6 ሰከንድ በኋላ ከዛ ከ3 ሰከንድ በኋላ ይጠራል። እና ራን እናርገውና ከእንደገና ነው ተጫነው ሜን ትሬድ ይለናል። ከዛ ሃንድል ፖስት ሜቶድ ፖስት ዲሌይ ተጠራ። እና ያው እንግዲህ የተለያዩ የትሬድ ፋንክሽን እና ሃንድለር እንዴት እንደምንጠቀም አንድሮይድ ላይ አይተናል ማለት ነው።